ሰላም ተመልካቾቻችን ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ህይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ ያቀርባለን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መራኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። እናመሰግናለን። በዚህ ክፍል ውስጥ 72 ሰዓት ለብቻው ያሳለፈው የአራት ወር ህፃን አባት አይቶ ያልጠገባትን የሚሳሳላትን ልጅ ሞታለች ብሎ መቀበል አቅቶት እንዳትቀበር 3 ቀን ሙሉ በር ዘግቶ ሸሸጋት። ሚስት ደግሞ የምታደርገው ጠፍቷት በፍርሃት ልጄን አሳየኝ ብላ ትማጸናለች። የአራት ወር ህፃን ግን በህይወት የለችም። እጅግ በጣም ዘግናኝ አሳዛኝና አሰቃቂ በሆነ ሁኔታ ህፃን ልጁ በቡዳ ተበልታ ነው የሞተችው ያለ አባት በርግጥም ህፃን ልጁን እንዳትታይብህ ተብሎ ዘመዳ ዝማድ ሰራተኛው ሳትቀር ስለተፈራቸው ግለሰብ የተነገረው ቢሆንም ዛሬ ታዋቂ ሆነችው ሴት ስላየቻት ህፃኗ ህይወቷ አለፈ የሚለውን ለማረጋገጥ ምርመራ የጀመረው ፖሊስ ግለሰቧ ቡዳናት ብሎ የሚናገረው የሰፈሩ ሰው ብዛት ግራ ያጋባው ሲሆን ይህች ግለሰብ በአይኗ ብቻ ስላየቻት ሞተች የተባለችው የአራት ወር ህፃን አሳዛኝ ታሪክና የፖሊስ ሙሉ ምርመራ ውጤት እንዲሁም የሟች ህፃን እናትና አባት የምታሳድጋት የቤት ሰራተኛ እንዲሁም በአጥር ብቻ ተለይታ የምትገኘው ጎረቤት ባዩሽ ሙሉ ውስብስብ የወንጀል ታሪክ በዛሬው የስለ ህይወት ፕሮግራማችን ጋበዝናችሁ። ከደላሎ ቤት ሽያጭ ጋር ቤቱን ለመግዛት በክርክር በርካታ ወራት ያሳለፈው ሲሳይ ቤት የመግዛት ህልሙ ተሳክቶለት ቤቱን ተረክቦ ክፍያ ፈጽሞ እቃውን አስተካክሎ ቤቱ ከመቀለጥ ገና ወራቶች አልፈዋል። ዘመዳ ዝማድን ጠርቶ ቤቱን ካስመረቀ ከቀናት በኋላ ግን ዘመዶቹ መሃል የተጨነቀ ሰው ደውሎ የነገረው ነገር አበሳጨው። ሆኖም ሲሳይን በዚህ መልክ ያበሳጨው ነገር ቢኖር ስለዚህ ግለሰብ የሰማው እውነት ነው። ሆኖም ይህች ግለሰብ በሰፈሩ ሁሉ የተፈራች ግን የተለመደች ቡዳናት ተብሎ የሚነገርላት ሲሆን አሁን ግን የሲሳይ ጎረቤት ናት። ግለሰቧ የአካባቢው ሰው ለብዙ 10 ዓመታት በሰፈሩ ስትኖር የሚያውቃት ልጆችን በመጉዳት ነው። እጅግ በጣም ለጆሮ የሚከብድና ለማመንም የሚያዳግት ነገር ነው። እቺትዮ ጎረቤቱ ወይንም አብራት የሚኖረው ሰዎች የሚያምኑት ነገር ቡዳናት ልጆቻችንን ካየች ወይንም ደግሞ ልጆቻችንን በደንብ ከትኩር ብላ ከተመለከተቻቸው ይጎዳሉ፣ ይታመማሉ፣ አልፎ ደግሞ ይሞታሉ የሚል ፍራቻና ስጋት አለባቸው። በዚህ ፍርሃት ውስጥ ነው የዚህ ሰፈር ወይንም የሷ ሰፈር ሰዎች የሚኖሩት ማለት ነው። በጣም የሚገርመው ነገር እኚህ ሰዎች ደግሞ ከመፍራትም ከመስጋትም አልፎ አምነው ተቀብለውታል። ሴትዮ ልጆቻችን ካይሽ ልጆቻችን ይጎዳሉ ብለው ይታመሙብናል፣ ሊሞቱብናል የሚል ፍራቻቸው ውስጣቸው እንዳለ ነው። ከዚህ ሁሉ ጥንቃቄ አልፎ ግን እቺትዮ ፊት ለፊት ልጅ ካየች ወይንም ልጅ አጠገቧ ጋር ከተገኘ ወይንም እሷ ያለችበት አካባቢ ልጅ ካለ ያ ልጅ በጉዳ ተበልቷል የሚል ሐሳብ ስላለ ልጆቹን ቀጥታ ወደዚህ ሴትዮ ነው ይዘው የሚመጡት። ሴትዮ ትፊ ይሏታል፣ ምክንያቱም ልጆቹ መዳን አለባቸው፣ ካልተፋች አይድኑም የሚል አስተሳሰብ ስላለ ማለት ነው። አይ አልተፋም የምትል ከሆነ እርምጃ ይወስዳሉ፣ ይቀጠቅጧታል፣ ይመቷታል። ካልሆነ ደግሞ አቅም የሌለው ደግሞ ይለምናታል። እንግዲህ በዚህ ሁኔታ ውስጥ ነው የዚህ ሰፈር ሰው የሚያልፈው ማለት ነው። ዛሬ መርማሪው ፖሊስ በስራ ቦታው ተቀምጦ የሚሰማውን ነገር ተረት ተረት ቢመስለውም አሁን የአራት ወር ህፃን በቡዳ ተበልታ ሞታለች ሲሉ የሚናገሩ ሰዎች ቁጥር ጥቂት ሳይሆኑ በመቶ የሚቆጠሩ ናቸው። ከ62 በላይ የሚሆኑ አባወራዎች ስለ ግለሰቧ አዎ ነው በማለት ተናገሩ። ወጣቶች በጋራ የድጋፍ ማሰባሰቢያ ፊርማ በመሰባሰብ ይህ ጉዳይ በእውነታ ዓለም ውስጥ ያለ መሆኑን መሰከሩ። ፖሊሶች ግራ ያጋባቸው ግን እውነት
ይህች ሴት በአይኗ የሰው ነፍስ ጠፋ የሚለው ሲሆን እስካሁንም ሳድረስ ግራ የተጋቡ ብዙዎች ናቸው። ብዙ ሰው ነው ፖሊስ ጣቢያ ውስጥ የተገኘው። ቀላል የሚባል ሰው አይደለም። ፖሊስ ጣቢያው ማስተናገድ ከሚችለው የሰው ብዛት በላይ ግቢው ሞልቶ አካባቢው በሰዎች ተጥለቅልቆ የፖሊስ ጣቢያው የቢሮዎች በሙሉ ሞልተው ሁሉም ሰው በአንድነት ነበር አንድ ቃል የሚናገረው። ወጣቶች አሉ፣ ትላልቅ አባቶች አሉ፣ እናቶች አሉ። በጣም ብዙ ሰው ነው የተገኘው። ምንድነው ያደረገው ነገር ወይንም ደግሞ ሰውየው ትክክል ነው ሴት መከሷ ነች ጥፋተኛ ወይንም ደግሞ ልጅቷን የገደለቻት እሷ ናት ብለው ነው ለፖሊስ የሚናገሩ ያሉት። ወላጆች ይታመኑ ወይንም ደግሞ ህፃኗ ጉዳት የደረሰባት በባዩሽ አማካኝነት ነው እመኗቸው ብለው ሁሉም በአንድነት የሚናገሩት ነገር ነው። ንዴታቸውን፣ ቁጭታቸውን፣ ፍርሃታቸውን በአንድነት የገለጹበት አጋጣሚ ለመጀመሪያ ጊዜ በአደባባይ ወጥተው ለህግ የተናገሩበት አጋጣሚ ስለነበረ ሁሉም እነዚህ ወላጆች ተጎድተዋል፣ ተጎጂዎች ናቸው ብለው የገለጹበት አጋጣሚ ነው ያለው። ሁሉም ያሰፈሩ ሰው ነበር ተሰብስቦ የመሰከረላቸው። ፖሊስ ከብዙ የአካባቢው ሰው አልፎ ሙሉ የቀበሌው ነዋሪ ዘንድ በአንድ ድምፅ የተስማሙበትን የግለሰቧን ታሪክ በዚህ መንገድ መጨረሻውን ደረሰበት። የዚች ግለሰብ ስም ባዩሽ ሲሆን አስቀድማ ከአያቷ ጋር ስትኖር የነበረችበትን ቤት አድጋ ትዳር መስርታበታለች። ሆኖም የባዩሽ ባል ከጅቡቲ አዲስ አበባ በሚሰራ መኪና ላይ ተቀጥሮ የሚሰራ ሲሆን ከግለሰቧ ጋር ለበርካታ ዓመታት አብረው ሲኖሩ ልጅ አላፈሩም። ግለሰቡ አብርሃም ይባላል። ታዲያ ባዩሽ በመትኖርበት ሰፈር ጎረቤቷ እሷን ሸሽተው ጠልተዋትና ርቀዋት ለመሄድ ሲፈልጉ ቤቱን ገዥ ለማግኘት በሰዓቱ ቀላል አልነበረም። ቤቱ ገዥ ያላገኘበትና ይገዛ የመጣ ሁሉ እሷን ባለመፈለግ የሰማ ሁሉ ይቅርብን ሲል ሲሳይ ግን ስለ ባዩሽ ታሪክ ቢነገረውም ችላ ብሎ በረከሰ ዋጋ ያገኘውን ቤት ገዝቶ ሲገባ ተጠንቀቅ እያላለው አልነበረም። ታዲያ በተነገረው መሰረት ለባዩሽ ፊት ባለመስጠት ኑሮ ቀጠለ። ታዲያ አንድ ቀን ባዩሽ ስልክ ለማናገር በመጣች ጊዜ የነ ሲሳይ ሰራተኛ የባዩሽን አስተያየት ጠልታ በዚህ ምክንያት በሁለቱ መሃል ሰጣ ገባ ተፈጥሮ ነበር።
ሆኖም በሰዓቱ አሰሪዎቿ በሁለቱ መሃል የነበረውን ጠብ አብረደው የቤት ሰራተኛዋና ባዩሽ መካከለ የነበረው ክርክርና የቃላት ንግግር በኃይል አስደነቃቸው። እንደዚህም አለ እንዴ ብለው የተገረሙት ባልና ሚስት የቤት ሰራተኛዋን አረጋግተው ቀኑን በሰላም እናሳልፍ በማለት ባዩሽን አስታርቀው ሸኝተው ሰላም አሰፈኑ። በኋላ ግን የሳይ ባለቤት ከተጋቡ ካመት በኋላ ሴት ጻል ልጅ ተገላገለች። ሆኖም ኑሮ በተለመደው ሁኔታ ቀጠለ። ነገር ግን የቤት ሰራተኛዋ አሁን ለህፃኗ ቋሚ ጠበቃ ሆና በፍጹም ህፃና ከተወለደች በኋላ ይህች ግለሰብ በቤታቸው እንዳትገባ ብላ ስትከላከል ቆየች። ታዲያ ሲሳይና ሚስቱ ግን በቤት ሰራተኛው ስጋት ችላ ብለው ከማለፋቸው በላይ አትጨነቂበት አትመኝበት በማለት መልሰው ያረጋጓት ነበር። አሁን የቤት ሰራተኛዋ ስራዋን ስትጨርስ አዲሷን ህፃን እንደሞግዚት ሆና መንከባከብ እየተለማመደች ሲሆን የሲሳይ ሚስት ደግሞ ያራስነት ጊዜዋን አጠናቃ ወደ ስራ ልትመለስ ነው። ስለዚህ የቤት ሰራተኛዋ የህፃናውን ኃላፊነት የምትረከብበት ቀን ቀርቧል። ታዲያ በዚህ መሃል ባልና ሚስቱ አራስዋን ህፃን አስከትበው ወደ ቤታቸው በመመለስ ላይ ያሉ ግን ቤት ከመድረሳቸው በፊት የተመለከቱት ጸብ ሚስትየዋን ግራ አጋባት። አንዳች ግለሰቧ ባዩሽ ልጄን ጎዳችብኝ ወይም በላሽብኝ በማለት ይህች እናትና ይህ ግለሰብ መንገድ ላይ ጠብቀው በሚያውቁት መንገድ ጉዳት የደረሰበትን ህፃን ይዘው በሰው ተከበው ባዩሽን ሲከራከሯት የሚያወሩትንና የሚሆኑትን ሁሉ ያዩት ባልና ሚስቱ ከተሰበሰበው ሰው መሃል ቀንደኛ ተቆጪ ግን የራሳቸው የቤት ሰራተኛን ሲመለከቱ ይዘዋት እየተገረሙ ወደ ቤት ገቡ። ሚስት ግን የባዩሽ ቤታቸው በስልክ ሰበብ መመላለስና ዛሬ ካየችው ነገር ጋር ቅር ቢላትም ለማንም ሳትናገር አለፈችው። ይህውነት ለባልና ሚስቱ አዲስ ይሆን እንጂ ባዩሽ ሰዎች ይዘዋት ትፊ መባል፣ መሸማቀቅ፣ መሰደብና የተለያዩ ሰዎች በተለይ ህፃናቱ ከሷ መሸሸግ የተለመደ ነው። በሰዎች አትይኝ መባል ብቻ ሳይሆን እሷ ባለችበትና ባለፈችበት ቦታ ማንም መገኘት አይፈልግም ነበር። አልፎ አልፎ ግብግብ የሚገጥማት ባዩሽ ግን ጸብ ሲፈጠር ራሷ ቀድማ የምትናገረው አስገራሚ ነበር። እሺ እተፋለው አትምቱኝ ማለቷ ብቻ ሳይሆን የተጎዱት ህፃናት ከዚያ በኋላ መዳናቸው የተለመደ ሲሆን ታሪኩን ለሚሰሙት ፖሊሶች ግን ፌዝ ነበር። ጎረቤቶቿ የለመዷት ግን የተማረሩባት ነገር ነው። ህፃን ያቀፈ ሁሉ ይሸሻታል። ትላልቅ ሰዎች በአጋጣሚ ጠንከር ያለ አስተያየት ካየቻቸው ይቆጣሉ። በተለይ የሲሳይ እና የሚስቱ የቤት ሰራተኛ የሆነችው ግለሰብ ለተወለደችው ህፃን ልጅ ሞግዚት ከሆነች በኋላ በስልክ ስትመጣ በፍጹም ህፃኗን እንዳታይ ተከለክላት ነበር። በተጨማሪ ለባልና ለሚስቱ ባዩሽ ከነርሱ ቤት ስልክ ተጠርታ ማውራት ማስቆም አለባችሁ በማለት ደጋግማ ስትናገር፣ ከጎረቤት ጋር መቃየም የለብንም በማለት ሲሳይ ተቃወመ። ሚስቱ ደግሞ በውስጧ በቤት ሰራተኛዋ ሐሳብ ብትስማማም ዛሬ ግን ፖሊስ ለምን አላስቆምሽም ብሎ ሲጠይቃት፣ እኔ ከመግባቴ በፊት የነበረ ነገር ነው፣ እኔ መጥቼ ማስቆም ከበደኝ ብላ በይሉኝታ ምክንያት የደረሰባትን ጉዳት አስቧ ክፉኛ ተጸጸተች። ታዲያ በዛን ወቅት ባዩሽ እየመጣች በቤት ውስጥ ስልክ ስትጠራ የቤት ሰራተኛዋን በጥንቃቄ ስትከታተላት ቆዩ። በመሃል ግን የቤት ሰራተኛዋ ስልክ ጠርታት የገባችው ባዩሽ በቀን ህፃኗን የምታገኝበት አጋጣሚ ተፈጠረ። በዛን ቀን ባዩሽ ስልክ እያወራች እያለ መልሼ ከ30 ደቂቃ በኋላ እደውላለሁ እንዳላት ገልጻ የወጣችው ባዩሽ ተመልሼ በሩን ላለማንኳኳት ነው በማለት የቤቱን በር ገርበብ አድርጋ ስትወጣ የቤት ሰራተኛዋም ህፃኗን አስተኝታ ስራዋን ቀጠለች። ከ30 ደቂቃ በኋላ ኮቴዋን ሳታሰማ ስልክ እስኪደወል
ለመጠበቅ የመጣችው ባዩሽ ግን ጻኗን በሳሎን ቤት ተኝታ ስታገኛት አንስታ አቅፋ ስልክ ትጠብቃለች። ታዲያ የቤት ሰራተኛዋ አገር ሰላም ነው ብላ ህፃኗን ሳትነሳ ስራዋን እየሰራች ያለ የህፃኗ መንቃትና አለመንቃት ለማየት ወደ ሳሎን ስትገባ ያየችውን ማመናቃታት ካፏ ቃላት ለማውጣት አልደፈረችም። ቀጥሎ ግን ከባዩሽ ጋር ግብግብ ሲፈጠር ገላጋይ በሌለበት ተያይዘው ለደቂቃዎች ቆዩ። በመሃል ባዩሽ ሮጣ የምትወጣበት አጋጣሚ አግኝታ ስልኩን ሳይደውል ሄደች። የቤተሰራተኛዋ ግን የምትይዘው የምትጨብጠው ጠፍቷት አመሻሽ ባልና ሚስት አገር ሰላም ብለው በሰዓታቸው ወደ ቤታቸው መጡ። ፖሊስ አሁን ከዚህ በኋላ ያለውን ታሪክ ሲሰማ ግን ግራ ተጋባ። ሶስቱም ባስረዱት መሰረት ማታ ላይ ህፃኗ ሙቀቷ ከፍ ብሎ ብዙም ሳይቆይ መተንፈስ አቆመች። አባት ብቻ ልጁ በህይወት እንደሌለች ሲረዳ ብቻዬን ልሁን ብሎ በቤት በሚገኝ ክፍል በሩን ዘግቶ ልጁን ይዞ ገብቶ በሩን ቆለፈ። ሁኔታው ያላማራት ሚስት ደግሞ እባክህ ልጄን አሳየኝ ያለች በሩን በትደበደብ ባል ግን አትረብሹኝ ከመአለት በዘለለ ምንም መልስ አይሰጣትም። ሚስት ከሥራ ቀርታ ጭንቀቷ ጨምሮ የእናት አንጀት አላስችል ሲላት ሰራተኛዋ ደግሞ በር ላይ የሚበላውንና የሚጠጣውን ያቀበለችው የሆነ ባለው ነገር ግራ ተጋብታ እሷም ውስጧ ተጨንቋል። በዚህ በኩል ሲሳይ ደግሞ ብቻውን ነፍስ የሌላ ተጻል ልጁን ከ12 ሰዓት በላይ ታቅፎ ያለቀሰ ቆየ። እናት በበኩሏ ጭንቀቷ ጨምሮ ልጇን እንዲያሳያት ተማጸናለች። ሆኖም እናት ልጇ እንደሞተች አላወቀችም። ሚስት ዛሪያ ስሜታዊ ሆና በሌላኛው ቀን ልጄን አሳየኝ ብላ በኃይል በሩን ስትደበድበው ባል ወደ ክፍሉ ካስገባት በኋላ ግን የቤት ሰራተኛዋ በተናገረችው መሰረት ሚስት ማልቀስ ሆነ ድምጽ ማሰማት አቆመች። እንግዲህ ለሚስት የተፈጠረውን ነገር በሙሉ ይነግራታል። ምንድነው የነገረበት መንገድ? ረጅም ሰዓት ወይንም ደግሞ ለሰባ ሁለት ሰዓት ልጁን በእጁ ይዟል። ይሄ ሰውዬ ሞታ ሬሳ ነው ታቅፎ የነበረውና ሚስት በዛ መሃል ውስጥ ልጄን አሳየኝ ትላለች። እንደገና ደግሞ ምግብ ታመጣላቸዋለች፣ ብቻ ቼክ ታረጋቸዋለች በየመሃሉ። ነገር ግን ቆይ ስላመማት እንደዚህ ሆና ባታያት ጥሩ ነው፣ ትንሽ ፊቷም ጥሩ አይደለም እያለ ለሰባ ሁለት ሰዓት ሙሉ ከልጁ ጋርና ምን እንደሚያደርግ ግራ ገብቶት ባዶ ቤት ውስጥ ወይንም ጨለማ ክፍል ውስጥ ቁጭ ብሎ ነበር ራሱን ሲያስተናግድ የነበረውና በዚህ ሁኔታ ውስጥ በዚህ ጭንቀት ውስጥ ሬሳም ነው ሽታ አለ ከዚህ በላይ መቆየት አልችልም በሚል ምክንያት አባት የጭንቀቱን እንግዲህ ለሚስት ወይንም ደግሞ ለእናት ይህንን ነገር ያስረዳታል። ልጇን ደሞተች ቁርጡን ይነግራታል። ይሄንን ስትሰማ ግን ምንድነው እንደ እናት ልጇ እንዳለች በህይወት እንዳለች ነገር ግን ትንሽ ስላመማት ቆይ አንዴ አንቺ እንዳታያት እኔ ጋር ትሁን እያለ እያጫወታት እዚህ ጋር አላመነችም። በቃ እንደዚህ ይሆናል ብላ በፍጹም አይምሯ ውስጥ ያልመጣ ነገር ነው። ምግብ ስታመጣ ነበረ ለልጇ፣ ልጇ ደህና እንደሆነች እና ትንሽ እንዳመማት ማየት እንደማትችል ቆይ አሁን ታያታለች እየተባለች ነው ያለችው እና በመጨረሻ ግን ልጇ እንደሞተችና እንደውም ጭራሽ ከመሞትም አልፎ የሰባ ሁለት ሰዓት ሬሳ መሆኑ ሲነገራት እናት ድንጋይ ነው በቃ የሆነችው፣ በድን የሆነችው ምንም መናገር አልቻለችም። እንደ እናት እንደ ሚስት እንደ ሴት በጣም የሚከብድ ነገር ነው የተፈጠረው ማለት ነው። እንግዲህ ለሚስቱ ይሄንን ነገር ከነገረ በኋላ ያደረገው ነገር ምንድን ነው? እዛ ክፍል ውስጥ እንድትገባ አደረገ፣ እንድትቆይ አደረጋት እናትየዋን። ከዛ ከውጭ ቆለፈባት። ከቆለፈው በኋላ በሩን እናት ይዛ ወደ ውጭ እንዳትወጣ ወይንም ቀጥሎ የሚያደርገውን ነገር እንዳታየው ማለት ነው። ከዛ የቤት ሰራተኛዋን ልክ ሁል ጊዜ እንደተለመደው
እችን ሴት ባዩሽን ማለት ነው ሂጅና ስልክ ብለሽ ጥሪያት ይላታል። እሷም በተባለችው መሰረት ነይ ስልክ ባልሽ ደውሏል ብላ ጠራቻት። ባዩሽ መጣች ስልክ ልታወራ ማለት ነው። ነገር ግን የሳሎን ቤቱ የኋላው በር ላይ ተደብቆ ጠብቋት በስለት ነገር ወግቶ ነው የገደላት። እጅግ በጣም አሰቃቂ የሆነ አገዳደል ነው የገደላት። እልሁን ነው የተወጣው፣ ንዴቱን ነው የተወጣው፣ ራሱ መቆጣጠር ነው ያቃተው። በሰዓቱ እንግዲህ ሚስቱን በር ቆልፎባታል፣ መገላገል አትችልም። የቤት ሰራተኛዋ ማመን ነው ያቃታት። እንደገና ልትገላግልም አልቻለችም፣ ልታስጥልም አልቻለችም። ሴትዮዋን እዛው ነው ፖሊስ በደረሰ ሰዓት ምንም ህይወቷን ማትረፍ የሚቻልበት ሁኔታ አልነበረም። ስለዚህ ይህ ግለሰብ አሳዛኝ በሆነ መንገድ ልጁንም ማጣ፣ እሱም እንግዲህ በህግ ተጠያቂ ሆነ ማለት ነው። ታዲያ ከዚህ ቀጥሎ በዚህ ግቢ ፖሊስ ሁለት ሬሳ ሲያነሳና ለአስክሬን ምርመራ ከላከ በኋላ ሲሳይን በቁጥጥር ስር ሲያውለው የአካባቢው ሰው በአንድ ድምፅ ሲሳይ ለምን በፖሊስ ቁጥጥር ስር ዋለ ያሉ አልጠፉም። ሆኖም በራሱ በሲሳይ ተደውሎለት የተገኘው ፖሊስ የተፈጠረውን እውነት ከራሱ ባዩሽን ገደልኩ ካለው ግለሰብ ሲሰማና ያለምንም እንከንና ስህተት እያንዳንዱን በግልጽ ስትናገር የዋለችው ደግሞ የቤት ሰራተኛዋ ናት። ፖሊስ ብዙ መረጃ ከሱ ያገኘው ጉዳዩን በጥልቅ እንዲረዳ አድርጎታል። ሚስት ግን ከድንጋጤ ብዛት ባላመነችው ሁኔታ ህፃን ልጇ ሞታባት ባሏ ለእስር ተዳርጎባት ከድንጋጤው ለመላቀቅ በኃይል ተቸገረች። ሕይወት ጨርሶ ባልጠበቀችው መንገድ የሄደባት ሚስት ለሐዘኗ ልክ ማበጀት አቅቷት አእምሯን ወደ ቀድሞ ቦታው ለመመለስ ተቸገረች። የሆነባት ሁሉ ነገር መቀበል አቅቷት ከእውነት ጋር ተፋጣ፣ እውነትም መቀበል አቅቷት ሰነበተች። የሰፈሩ ነዋሪ አባቶች፣ እናቶች፣ ወጣት ሴት ወንድ ሳይል በፖሊስ ጣቢያ ቀርቦ ለባል ከመወገን አልፈው የውስጣቸውን ስሜት ከመናገር በተጨማሪ በፍጹም ሲሳይ በሕግ ፊት ቀርቦ ነፃ መውጣት አለበት እያሉ ቢመሰክሩም ሲሳይ ግን በነፍስ ማጥፋት ወንጀል ተከሶ በሕግ አግባብ ተገቢውን ቅጣት የተቀበለ ሲሆን የወንጀል ድርጊቱን አፈጻጸሙና በተለይ ለድርጊቱ መፈጸም መነሻ ምክንያት የሆነችው የባዩሽ ማንነት ግን የፍርዱን ሂደት ላይ ለሲሳይ ቅጣት ማቅለያ አስተዋጽኦ አድርጓል። የባዩሽ ባል አዝኖ አፍሮ ከአካባቢው ለቆ የወጣ ሲሆን ቤቱ ተዘግቶ ከረመ። የቤት ሰራተኛዋ ግን ከሁሉም ጠንካራ ሆና አሰሪዋን እየተንከባከበች እያበረታታች በውስጧ ግን እየተቆጨች ትኖራለች። በመሰረቱ እኔ አንዳንድ ጊዜ እንደዚህ ቡዳ ምናምን ምናምን ሲባል ያለምም አይመስለኝም ወይ ድሮ የቀረም ነገር ይመስለኛል። ዛሬ እንደ ወንጀል ወይንም ዛሬ እንደ ትልቅ ክስተት ወይንም ለወንጀል አንድ መንገድ ሆኖ ይመጣል የሚል እንትን አመለካከትም አስተሳሰብም አልነበረኝም። አሁን ይህንን ወሬ ስናወራ ብዙ በእንደዚህ አይነት እስራት ውስጥ ወይንም ለእንደዚህ አይነት ነገር ባሪያ ሆኖ ያሉ ሰዎች አሉ። እንደገና ከዚህ ነገር ወይ ነፃ መውጣት የሚፈልጉ ወይም ደግሞ እዛ ውስጥም መቅረት የሚፈልጉ ሰዎች አሉ። ግን አንድ ነገር ማሰብ አለብን። ወደ ህይወታችን የማይጠቅመንን ነገር ወይም ለእኛ የማይሆን ነገር፣ ለእኛ የማይበጅ ነገር ወደ ህይወታችን ስናመጣ ዘመናችንን በሙሉ ለዛ ነገር ባሪያ ነው የምንሆነው። ዘመናችንን በሙሉ ለዛ ነገር ስንገብር፣ ስንከፍል፣ ዋጋ ስንሰጥ ነው የምንኖረው። ከዛም አልፎ ጤነኛ ግንኙነታችንን አሁን እቺ ሴትዮ ጤነኛ የሆኑ ግንኙነቶቿ ተበክለዋል። እንደ እናት ልጅ መቅረብ አትችልም። ማህበረሰቡ ይፈራታል። ኢቭን አሁን የሆነችውን ነገር ስትሆን እንኳን እሳይ ደግ ነው የተባለችው። መገደልን የሚያክል ነገር የሚያዝንላት ሰው እንኳን አልነበረም። እኔ በዚህ ላይ አንዳንድ ጊዜ ከመንፈሳዊ ነገሮች ጋር ስለሚገናኝም እንዲህ ብሎ ጫን ብሎ አስተያየትና ሀሳብ መስጠት ሊከብደኝ ይችላል። ምክንያቱም መጥፎ መንፈስ ነው። መጥፎ መንፈስ ሁልጊዜ ስራው መጥፎ ነገር ማድረግ ነው። አንድ ነገር ለዚህ ነገር ወደን ፈቅደን ባሪያ እስከሆንን ድረስ የምናገለግለው ለዛ ባሪያ ለሆንለት ነገር ነው። ያው መጽሐፍም የሚናገረው ሰው ለወደደው ነገር ወይም ላመነበት ነገር ለዛ ባሪያ ይሆናል ነው የሚለው እና ለባዕድ አምልኮ ወይም ለማይሆን ነገር ስንገዛ ለዛ ነገር ባሪያ ነው የምንሆነው። ምንም አድርጉ ቢለን እናደርጋለን። ግን አንድ ነገር ደግሞ አምናለሁ በመንፈሳዊ ዓለም የሰው ልጅ ሲወለድ
እግዚአብሔር መልካምም እንደሆነ አየ ነው የሚለውና መልካሞች ነንኛ ጥሩ ነን ስንታይ ማለት እግዚአብሔር የሚወደን ፈጣሪ የሚወደን ነን ለምን እጃችንን ረዚ ነገር እንደምናስገባ ፈቅደንና ወደን ምን ይሄድ ሰዎች ማለት ነው ለምን ለእንደዚህ አይነት ነገር ባሪያ እንደምንሆን እኔ አልገባኝም አሁን መንፈሳዊ ነገር ስለሆነ ነገር ግን ቀደምም ስናወራ እንደነበረው ከቤተሰብ የሚመጣ ወይንም በዘር ብለው ተዋርሰው ወይንም ደግሞ የደም ኪዳን ይያሉ በጣም ብዙ ምናነሳቸው ሐሳቦች አሉ። እንደዚህ አይነት ነገር ውስጥ የሚያሉ ሰዎች እኔ እናትና አባቴ ምንም ሊያመልኩ ይችላሉ። ምንም እኔንም ለዛ ነገር መስዋዕት ሊያደርጉ ይችላሉ። እስከ ተወሰነ ሰዓትም እኔን መስዋዕት በማድረግ ሊጠቀሙ ይችላሉ። ነገር ግን እግዚአብሔር እኔን ወደዚህ ምድር ሲያመጣኝ የሆነ ዓላማ አለው። የሆነ ፕላን አለው። ያንን ነገር አይምሮዬ ወይንም ደግሞ እግዚአብሔር እንዲረዳኝ ወደ ፈጣሪ በመጠጋትና በመጸለይ የኔን ኑሮ መኖር እንድችል የቤተሰቦቼ ጫና የቤተሰቦቼ እርግማን የቤተሰቦቼ ኃጢአት ወደ እኔ እንዳይመጣ የኔን ኑሮ እንድኖር ወይንም ደግሞ የኔን ፈቃድ እንድኖር እግዚአብሔር ይርዳኝ ብሎ ራስን ለእግዚአብሔር መስጠት የተሻለ ነው የሚሆነው ብዬ አስባለሁ። ከዚህ የበለጠ እንደዚህ አይነት ነገሮች ላይ ጫን ብሎ መናገር ከባድ ስለሚሆን ባለመፍራት በመጠንከር ከዚህ ነገር ውስጥ ራስን ነፃ ማውጣት ይቻላል ነው። አዎ እኔ ነፃ ማውጣት ይቻላል ብዬ ነው የማምነው። ወደን ባሪያ የሆነን ሰዎች እውነት ለመናገር የራሳችንን ኑሮ መኖር አቁመናል። ለመጥፎ ነገር ተገዝተናል። ለሰውም ለራሳችንም ኪሳራ የሆኑ ቀናቶችን እናሳልፋለን። ከዘመድ ከቤተሰብ ከውርስ ያመጣነው ነገር ደግሞ እግዚአብሔር ወደ ሰጠን ወደ አዘጋጀልን መንፈሳዊ ቦታዎችም ወደ ምናምንበት ቦታ በመሄድ እኚህ ነገሮች ማስወገድ እንችላለን። ምክንያቱም እግዚአብሔር ለኪሳራ የሰው ልጅ አልፈጠረም። ለውድቀት፣ ለበደል፣ ለኃጢአት፣ ለእርግማን የሰው ልጅ አልፈጠረምና እግዚአብሔርን ለማምለክ እንደተፈጠረ ሰው ነው መኖር ያለብን እንጂ ለእንደዚህ አይነት ነገር መገዛት የለብንም ብያምናለሁ። በእንደዚህ አይነት ስራቶች ውስጥ ነው ያለን ሰዎች ፈጣሪ ነፃ ያውጣ ነው እንግዲህ። በጣም ያሳዝነው ሌላው እንዳልሹ ነው ሳይፈልግ የሚገባ ሰው አለ፣ ፈልጎም የሚገባበት ሰው አለ። እነዛ ፈልገው አቅደው በፍላጎት በፍቃዳቸው እንደዚህ አይነት ባዕድ አምልኮ ውስጥ የሚገቡ ሰዎች ገንዘብ ለማግኘት ሰው ለመጉዳት የተለያየ ነገር ነው ክፉ ነገር ለማግኘት ነው የሚሄዱት፣ ክፉ ነገር ለማድረግ ነው የሚሄዱት። እና የማሰብ የሚችል ሰው ማስተዋል የሚችል ሰው ከራሱ አልፎ ዘር ማንዘሩን ሁሉ ትውልድን ሁሉ የሚወልዳቸውን ልጆች የልጅ ልጆቹን ሁሉ ከርስ ነው የሚያደርገው። እና እንደዚህ አይነት ሰዎች የእስቲ ከዚህ በፊት የነበሩትን ሰዎች ታሪክ እንሰማለን አይደል? በተለያየ አጋጣሚ በተለያየ መንገድ የምንመለከታቸው ነገሮች አሉ። እነዚያ ሰዎች በምን አይነት ሁኔታ ነው ህይወታቸውን የኖሩት? መጨረሻቸውስ ምንድን የሆነው ብሎ ማየት የሚችል ሰው ማስተዋል ይችላል። ስለዚህ ሰው የራሱ ያልሆነውን ነገር ያለፋበትን ነገር ያልደከመበትን ነገር ከሰው በላይ ለመሆን ከሰው በላይ ለማግኘት ወይንም ደግሞ የሰውን ነገር ለማጥፋት የሚሄድ ሰው ይሄ የግለሰቦችን ብቻ አይደለም ወይንም ደግሞ የብዙ ሰዎችን ብቻ አይደለም የሀገርንም ጭምር በረከት የሚወስድ ነገር ነው እና ከእንደዚህ አይነት ነገር ሰዎች በተለይ በዚህኛው ክፍለ ዘመን ራሳቸውን መውጣት ቢችሉ ቢጅሩ የራሳቸው አይደለም የሚያገኙት ብር ራሱ እንደራሳቸው ብር የሚቆጥሩት አይደለም እንደራሳቸው ህንጻ የሚያዩት አይደለም። እኔ በዚህ አጋጣሚ አንድ በጣም ማስታወሰው ነገር አለና እንደ ረቢ የሚባል መንፈስ እኮ ነው ቤቷን እንደዚህ ያቃጠለው ምናምን አሉ። እኔ ወደ ሆነ ክፍለ ሀገር ሄጄ በጣም የሚገርም ቤቱ ነዷል። ቤቱ ሙሉ ጥቁር ነው፣ ግን እዛ ቤት ውስጥ ይኖራሉ። ጠቁሮ ይጠፋል የሆነ ነገር ሲደረግለት። ኖርማል የተቀመጠ ብርጭቆ ይነዳል፣ የሆነ ነገር ይነዳል ምናምን እና እንደዚህ ያለ ጭንቀት ውስጥስ እንደዚህ ያለ ብር ይዞ እንደዚህ ያለ ሰላም ማጣት ውስጥ በጣም ትልቅ እኮ ነገር ነው አለማችን ላይ ያለው። በጣም ደስ የሚል ብርሃን ያለው እና እዚህ ጨለማ ውስጥ መኖር እጅግ በጣም ያሳዝናል። ሰዎች ሊፈቱ ይገባል ከዚህ። በዛ ላይ በጣም ማስተዋል ያለብን ነገር ልጆቻችንን ለምንወልደው ልጆች በሙሉ መርገም ይዘን ነው የምንሄደው። እኛ ኦኬ አምነን ተቀብለን እንደዚህ አይነት ነገር ውስጥ ራሳችንን ሰክሪፋይ አድርገን ገብተን ሊሆን ይችላል። ለምን ግን እኔ የምወልደው ልጅ ይጎዳብኛል? ለምንስ በእኔ እርግማን በእኔ ባመጣሁት ከርስ ይሄ ልጅ ይሰቃያል? እና እንደዚህ አይነት ውሳኔ የምንወስን ሰዎች፣ ልጆቻችንን አሳልፈን የምንሰጥ ሰዎች፣ ቤተሰቦቻችንን አሳልፈን የምንሰዋ ሰዎች በጣም ብዙ ሰዎች አሉን። እና እንደው ግዴታም ከሆነብን አይምሯችንን ማሳመን ካቃተ ከራሳችን ጋር እዛው የጀመርነውን ነገር እንጨርስ እንጂ ወደ ልጆቻችን ማምጣት ማለት ትውልድን ዋጋ ማስከፈል፣ እንደገና የቤተሰብን የራስን በረከት መያዝ ነው የሚሆነው እና
ለሰማዩም ስለማይበጅ ሌላው በእንደዚህ አይነት ቤተሰብ ውስጥ ተወልደው የነቁ ልጆች ይኖራሉ የማይፈልጉ ሌሎች ሁሉ ልጆች ሲቀበሉ አንደኛው አልቀበልም ሊል ይችላል ያ አልቀበልም ያለ ሰው መፍራት የለበትም ምንድነው በፍርሃት ውስጥ ቤተሰብ አጣለው እህት ወንድም አጣለው እናት አባት አጣለው ጎረቤት አጣለው ብሎ የነሱ ተከታይ ሆኖ እንዲኖር ጫና ይደረግበታል ብቻውን ቢቀር ይሻላል በእንደዚህ ጨለማው እስከመኖር ብቸኝነት ማንንም ገልሎታ ያቅ ይሄ ጨለማ ህይወት ግን ወርሶ ይገለዋልና ከእንደዚህ አይነት ነገር ውስጥ መውጣት የሚፈልጉ ሰዎች ምንላቸው የብዙ ሰዎች ምሳሌን በማየት ራሳው በሚያምነው በሚፈልገው በሃይማኖቱ አድርጎ ከዚህ ከባዕድ ነገር ከመጥፎ ነገር ውስጥ መውጣት ይችላል ያለበት ያው መልካም ሰው መጥፎ ነገር ሲያደርግ ከመጥፎ ነገር ለመሸሽ መጥፎ ነገር የሚተካ አንድ መልካም ነገር ማድረግ አለበት ሰው ከሰይጣን ወይንም ከባዕድ አምልኮ ወይንም ከእንደዚህ አይነት ከመጥፎ ስርዓት ውስጥ ሲወጣ ወደ መልካም መንፈስ ወይንም ወደ ፈጣሪ መጠጋት አለበትና ሁልጊዜ መርሳት የሌለብን ነገር ይሄንን ነገር ከራሳችን ለማስወገድ ስናስብ መልካም ወደ ሆኖ ወደ ፈጣሪ ደግሞ መጠጋትንም አጥብቆ ፈጣሪንም ያዝ መርሳት የሌለብን ውድ የስለ ህይወት ቤተሰቦች ሁሌም ቢሆን ለህይወታችን እንድንጠነቀቅ በተነገረን ጊዜ ችላ ብለን ከማለፍ ይልቅ ውሳኔ ወስኖ ለሚመጣብን ሆነ ለሚገጥመን ችግር ቀድመን መፍትሄ ማበጀት ተገቢ ነው በመኖሪያ አካባቢያችንና በስራ መስክ ላይ እንዲህ አይነት ግለሰቦች ካሉ ይህንን ጉዳት ወደውም ሆነ ሳይወዱ ህፃናት ላይና የተለያዩ ግለሰቦች ላይ ማድረሳቸው ስለማይቀር ተገቢውን ጥንቃቄ ማድረግ አስፈላጊ ነው። እንዲሁም እንዲህ አይነት ችግር እንዳለባቸው የሚያውቁ ግለሰቦች ደግሞ ከማህበራዊ ህይወትና አጠቃላይ ከኑሮ ዘይቤ እንዳይገለሉ ራሳቸውን አውቀው ህፃናት ከሚገኙበት አካባቢ ባይገኙ ይያልን የዛሬው መልእክታችንን ልናስተላልፍ ወደድን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው ባድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንብቱ።